ደረሰልን ለመሆኑ የግጭቱ መንስኤ ምንድነው? የግጭቱ መንስኤ እንግዲህ ባለፈው ኩዳር 4 ቀን ተፈጠረ በነበረው ግጭት ሳቢያ ቁርሾ ያዙ ወጣቶችና የተለየ ፖለቲካ ዓላማ ቾን ለማሳካት የፈለጉ ወጣቶች ባስነሱት ግጭት ነው። ትበትናንትናው ለት የሚካኤል ባል ለማክበር ወጣ መናን መካከለ ላይ ረብሻ ለማስነሳት የሞከሩ ወጣቶች በቀጣ ጣታይል ጋር ግጭት ውስጥ በመግባታቸው ድንጋይ በመወርወር አንያቹ በማለትና እነሱን ለመደብደብ በመወከራቸው በመደብደባቸው የተከሰተ ምን ላይ ነው ድንጋይ እየተወረወረው? በማን ላይ ነው ድንጋይ የሚወረወረው? በክልል የጣታይሎች በእነሱ ላይ ነው። ይቀጥሉ። አዎ እንግዲህ ይህን በዓል ሚሊሻ አለ፣ መደበኛ ፖሊስ አለ፣ አድማ ብተና ፖሊስ አለ። ይህንን እያስከበርን ባለንበት ሰዓት ነው እንግዲህ በዓሉ በሰላም እንዳይጠናቀቅ ዓላማ አንግብ የነበሩ ወጣቶች ከመጀመሪያው ከጣቱን ጀምሮ ረብሻውን እንዲነሳ ፍላጎት ነበራቸው። በሃይማኖት አባቶች፣ በሰላም ወዳድ ወጣቶች እና በተለያየ የህብረተሰብ ክፍሎች እንዲያቆሙ በትግስት ጭፈራቸውንም እንዲያደርጉ ተመክረው ነበር። ግን ይህንን ባለመስማት መጨረሻ ላይ ያው ይህንን ለማስነሳት ስለፈለጉ ኦልሞስት ወደ 10 ሰዓት አካባቢ ላይ ግጭቱ እንዲቀሰቀስ ተደርጓል። ድንጋይ በመወርወር እና የጸጥታ ኃይሉን በመደብደባቸው በዚህ የተነሳ ወደ ለየለት ግጭት ውስጥ የተገባበት ሁኔታ ነው ያለው። ምን ያህል የሰው ህይወት ነው የተጎዳው ኮማንደር? እንግዲህ በእኔ በደረሰኝ መረጃ መሰረት 7 ሰው ህይወት አልፏል። ከነዚህ ውስጥ አንድ የጸጥታ ኃይል ነው፣ ሌሎቹ ሲቪል ሰዎች ናቸው። ወደ 2 ሰዎች የሚሆኑ በከፍተኛ ሁኔታ ቆስለዋል የፖሊስ አባሎች። ሌላ ከህብረተሰቡም እንደዚሁ ቁጥሩ ቀላል ያልሆነ ወደ 15 አካባቢ የሚደርስ ያው ቆስሎ በህክምና ላይ የሚገኝበት ሁኔታ ነው ያለው። በሰው ህይወት ላይ ጉዳት ከመድረሱ በፊት በሌላ መንገድ ግጭቱን መከላከል አይቻልም ነበር እንዴ? ይሄ ይቻል ነበረ። ይህንን ለማድረግ ከፍተኛ ጥረት አድርገናል። ረብሻውን ለማስነሳት ያስፈለጉት የጥምቀት ዕለት ነበር። አሁንም በትዕግስት አለፍ ናቸው። ከዛ በመቀጠል አሁንም የሚካኤል ዕለት በጣም ብዙ ትዕግስት አሳልፈናቸዋል። ይህንንም እነሱ ናቸው የመጨረሻውንም አሳደው በመደብደብ ነው የጸጥታ ኃይሉን አሳደው በድንጋ መተው ለመጣል በመፈለጋቸው እና ይህንን ድርጊት በመፈጸማቸው ነው እንጂ ታግሶ ማለፍ ይቻላል። ይህንንም በጣም እንፈልገው እንጠብቀው ነበረ። ነገር ግን በመጨረሻ እና ባለቀ ሰዓት ውስጥ ወደ እንደዚህ አይነት ውስጥ እንዲንገባ ተገደናል። በንብረትም ላይ የደረሰ ጉዳት እንዳለ ይሰማል። ምን ያክል ነው በንብረት ላይ የደረሰው ጉዳት? በትናንትናው ዕለት ብዙ ንብረት አልወደመም። በትናንትናው ብዙ ንብረት አልወደመም። በዛሬው ዕለት ግን ከፍተኛ የሆነ ንብረት ወድመዋል። መኪናዎች ተቃጥለዋል፣ ቤቶች ተቃጥለዋል፣ ሆቴሎች ተቃጥለዋል፣ እቃቸው ተቃጥለዋል፣ የግለሰብ ቤቶች ተቃጥለዋል። ዛሬ በጣም ከፍተኛ የሆነ ነው። ያው ዳታውን በትክክል አሁንም ድረስ ችግሩ ስላለ ዳታውን ማጠናቀር አልተቻለም። አጠቃላይ ሙሉ ከጧቱ 1 ሰዓት ተኩል አካባቢ ጀምሮ ሲል እስካሁን ድረስ ይህንን መግለጫ እስከሚሰጡበት ጊዜ ድረስ ሁከቶች አሉ በየጎዳናው ላይ። ይህን ለመመተን ጥረቶች ተደርገዋል። የሃይማኖት አባቶች፣ የሀገር ሽማግሌዎች ርብርብ አድርገዋል። ክልላችን መልሰ መስተዳድር እዚህ ድረስ ተገኝተው የሚችሉትን ያህል ለማድረግ ውይይትም ከፍተዋል። አሁን ሰላሙን ለማረጋገጥ በወልዲያ ከተማ ማለት ነው። አሁን በወልዲያ ከተማ ያለው ተጨባጭ የሰላም ሁኔታ ምንድን ነው ይመስል? እስቲ አጠር አድርገው ይንገሩን ካለን ሰዓት አኳያ። አሁን ባለንበት ሁኔታ ላይ ገና ነው። የጸጥታውን ማረጋገጥ ገና አልቻልንም። የተወሰነ ይቀረናል። ገና ነውጥ እንዳለ ነው። እንግዲህ ይህንን ነግና ነገ ወዲያ ባለን የጸጥታ ኃይሎችም ተጨምረውልናል። በዛ መንገድ እናረጋግጠዋለን። ውይይቶችም ከህብረተሰቡ ሽማግሌዎች እየገቡ ስለሆነ ምክርም የተሰጠ ስለሆነ እናረጋግጣለን ብዬ አስባለሁ። ኮማንደር፣ በቀጥታ በስልክ መስመራችን ተገኝተው ስለሰጡን ማብራሪያ በተመልካቾቻችን ስም ከልብ አመሰግናለሁ። መልካም ጊዜ እመኛለሁ። ህገ ወጥ የሰዎች ዝውውር አሁንም የመቀነስ አዝማሚያ ቢታይበትም ችግሩ አሁን